ዘንድ ትልልቅ በዓላቶች አሉ በተለይ በጋራ የምናከብራቸው የጌታችን የመድኃኒታችን የኢየሱስ ክርስቶስ ልደት እንዲሁም ደግሞ የጌታችን የኢየሱስ ክርስቶስ ትንሣኤና ሞት ያለበትን የፋሲካ በዓል ብዙዎች ይጋሩታል። ታዲያ የበዓሉ ሁሉ በዓል ያደረገው ገና ምንድን ነው? መወለድ ከሌለ መሞት የለም። መወለድ ከሌለ ትንሣኤ የለም። መወለድ ከሌለ ልደት የለም። የመጀመሪያ ልደት ከሌለ ዳግም ልደት የለም። ይሄ ታላቅ ምስጢር ነው። የበዓሎች ሁሉ በዓል የሚያደርገው ገናን እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ባይወለድ ኖሮ ሞትና ትንሣኤ የኃጢአት ስርየት አይኖርም ነበር። ስለዚህ ከፋሲካ የሚበልጣል ማለት ነው። ፋሲካ ካለ ኢየሱስ ክርስቶስ ሞትና ትንሣኤ የኃጢአት ስርየት ካለ ኢየሱስ ክርስቶስ መወለድ አልተከናወንም አይከናወንም። ስለዚህ ቅድሚያው መሰረቱ ከሁሉ በላይ የሆነው ገና ነው። ገና የጌታችን የኢየሱስ ክርስቶስ ልደት ስለሆነ ስለዚህ የገነነ ያሰኘዋል። እንግዲህ አባቶቻችን በጥንቱ ገና ሀብታም ነው፣ ገና ባለጸጋ ነው፣ ገና የከበረ ነው ብለው ከሚያከብሯቸው በዓሎች ሁሉ አግንነው ከፍ አድርገው አስቀምጠውታል። በወርሃ ታኅሳስ በታኅሳስ ወር ስሙም ራሱ የታኅሳስ ወር ይወጣለት ከዚሁ ጋር ተያይዞ ነው። ቃሉም ግዕዝ ነው፣ ተሐሰሰ ወይም ተፈልጎ ተገኘ። የምንፈልገው የምንጠብቀው የሚያስፈልገን አንገብጋቢውና ዋናው ነገር ተገኘ ሲሉ ተሐሰሰ። ተሐሳስ ከዛ ቃል የተነሳ ነው። በወሩ መጨረሻ ላይ ጌታችን ኢየሱስ ክርስቶስ እንግዲህ ተወለደ ማለት ነው። በዛ በመወለዱ ላይ የነበሩ ትዕይንቶች ብዙዎቻችን መጽሐፍ ቅዱስን እንደምናነብ የከበረ ታላቅ ነገር ነው ለምድር የሆነው። ከላይ ከሰማይ መላእክቶች ከታች ከምድር ጠቢባን፣ በጠቢባን ብቻ አይደለም በእረኞች ብዙ ከማያነቡ ብዙ ከማይገነዘቡ ከሚመስሉ ለነሱም እንዳይቀርባቸው በከብት እረኝነት በገጠር በጠቢባን ብዙ ባነበቡና በተረዱ በሰብአ ሰገል ሳይቀር የተገለጠ ነው የጌታ ኢየሱስ ክርስቶስ መወለድ። ይሄ በዓል በመላእክቶች የተበሰረ የተከበረ ሰዎችና መላእክ የተነጋገሩበት ግዑዝ ከዋክብቶችና ሰዎች የተናበቡበት ትልቅ በዓል ነው የጌታችን የመድኃኒታችን የኢየሱስ ክርስቶስ በዓል። በዛ በዓል በተለይም እኛ ኢትዮጵያውያን ደግሞ ልዩ ታሪክ አለ። ሰብአ ሰገል ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ምን እንዳቀረቡ በመጽሐፍ ቅዱሳችን ላይ ተገልጾ እናያለን። እነዚህ ሰብአ ሰገሎች ማን ነበሩ፣ ከየት መጡ የሚለው የታሪክ ሌብነት የታሪክ መዛባት ያለበት ዓለም ላይ ስላለን እውነታው ግን ቢመረመርም ቢዘከርም ቢዋጡትም ቢዋርዱትም እነዚህ ሰብአ ሰገሎች ኢትዮጵያውያን ነበሩ። በመጀመሪያ ሰብአ ሰገል ማለት ምን ማለት ነው? የሁለት ቃል ውህድ ነው። ሰብአ ማለት ሰው ማለት ነው። ሰው ማለት ነው።
تجل مالت دمو تمر عماري هاكي تابي مالتو النزي يتبب سووج كواكبت تجل طولاتشو كواكبت مرتواتشو يهز عانو مولد عسكدمو تررتو يانن كوكو بعيتو بكوكو بيتمرو هز عانو مولد نوكو انجدي لزيخ لتولدو هز عان عملاكنا نبوس مومن تررتو ببزو بزو يتولد بسفران ده دو اقل سكا تاكمتوان نزي سبعا سكالوش تمسراك كاروك اندامتونا مناكا يروك مسراك سووش اندهونو يتاكو مالا المساعد كتوس جمال اندالاتشو ورق اندالاتشو هتان اندالاتشو يانن يالاتشو نيزون ده دو انك بوقتو بمدراتشن با ايتيوبيا يورك اغرنو ورك متقوى يجبت اندى زارين دا برد اندى فرانك اندى سانتي بمتتكوى بات ورك نادر كاللاتشو ورك مدريتوا زاري مسايكر بتان كربي نجتان ايو مي مقلباتنا مي مراتبات مدرنات سلازيخ يمجم مريونا عسكر دمو لنا رنكونا لنك لنا كبرو يمي كبان النزي سبعا سجلوش عسكر دمو مولدون كمس احف تررتو كنبيات تررتو كوكو يمي مراتو مهونون تبقو يان كوكو بايو جزي يهي كوكو يتولدون هزان يمي تقوم يمي عملكت مهونون عوكو يعني ملكون النا يقواكبون غز تررتو يهيرو باتم انكدي بنيا غريا اللو مسعافوش عباتو چاچن ياسكدمون يذكروت النا يكتبوت يسو فيت يمي مسل كوكو يوتال يا يسو فيت يمي مسل كوكو بتا ياتو غزي يا كوكو هزامو مولدون يمينا قرنو هزامو يتولد بطن وطا يمي أساينو بلو بتاليم يبقى ينقى بمنفساوي يوتو يتاوك أسو بيتو بيامدر يانن عيتو يانن صفو سلنبر يسو فيت يمي مسل كوكو بايو ايه اندى سو فيت كبيوان عينن نافنش عالو يمي مسل برهاني عالو كوكو بايو زاري زاري نزان قرسي عالو كوكو عالنايم يعني يتلقي كوكو بنبو قل ما اسعاف لا يتكتبو اني عالن زاري بنيورك بتلقي مزاقبت بوتوارج ناي يعني يسوفي تيمي مسل كوكو عسك امتاو تسلو تسلو ناي ناقن يعني نعم بنيام برانا مسعافو تلقي تسلو ناقن يعني انا يا كوكو سياوت يا تصفو يا يوت نغر اهون يا يتبالو حصان يا يتبالو نغوس يا يتبالو كسماي يورده بسو يتجلص مولدون تقوامي كوكو باياچو غزي يان تكتلاچوت يميلون صوفان نابو ስለዚህ ان حصان ما يتعلبن يهنن يتولد نغوس يتولد املاك مسغانا نا كبر لنسات يكتبال بلاو በትንቢት የተነገረው ወደ መዝሙረ ዳዊት ወደ ኢሳይያስ ትንቢተ ኢሳይያስ ወደዛ ሄደው ተመልክተው አገናዘው ያንን ትንቢት በተግባር እንዲታይ እንዲገለጽ አድርጓል። ለምሳሌ እነዚህ ሰባ ሰገሮች ኢትዮጵያውያን ለመሆናቸው አንዱ የሚያመላክተው ኢትዮጵያውያን በፊቱ ይሰግዳሉ። ይለ ሄደው እነዚህ ህፃን ባለበት ቦታ መስገድ ግድ ነበረባቸው። በግመልጭ ነው ያላቸውን ስጦታና ስንቃቸውን ጭነው ነው ሄዱት። ከሳባ ይመጣሉ ወርቅንና አጣንን ያመጡለታል የእግዚአብሔርንም ምስጋና ያወራሉ ተብሎ በኢሳይያስ ምዕራፍ 60 ቁጥር 6 ላይ ተጻፈው متغور نبره
ናቸው እነዚህ ሰባ ሰገሮች ኢትዮጵያውያን ናቸው እንጂ ድንገት ዝም ብሎ የተከሰተ አልነበረም እና እነዚህ ሰባ ሰገሮች ከሩቅ ምስራቅ ከሳባ ምድር ተነስተው ግመሎቻቸውን ጭነው ነጭ ጣን ከርቤ ወርቅ ይዘው ህፃኑን ፍለጋ በኮከቡ እየተመሩ እዛ ደረሱ። ሲደርሱ እንደ ልኳን ቡድን እንደ ከበሩስ እንደታወቁ ሰዎች ወደ ቤተ መንግስት በእስራኤል ምድር በይሁዳ አገዛዝ ወደዛ ነው የሄዱት እና እኔ እንግዲህ ህፃን መወለዱንም አላቅም ኮከብ መርቶናል ብላችኋል በሉ እናንተ ላይ ማንም ከየት መጣችሁ ለምን መጣችሁ እንዳይሏችሁ ፈቃድ አላችሁ በምድሪቱ ላይ ፈልጉና አገኙት ባገኛችሁት ጊዜ ለእኔም አሳውቁኝ እኔም ደግሞ እንድሰግድለት አላቸው እነሱ የመጡበት ዓላማ ህፃኑን እንድናይ እንድንሰግድለት ፈልገን ነው ተወልዷል ለምድር መፍትሄ ንጉስ ተወልዷል ሲሉት ለንጉሱ ውስጡ ደስተኛ አልነበረም የራሱን ክብር የራሱን ንጉስነት እንጂ ሌላ ንጉስ ምድር ላይ እንዲመጣ አልፈለገም እና በዚህ ምክንያት እንግዲህ ኮከቡን መርቷቸው እዛ ምድር ላይ ደርሰው ህፃኑን አገኙ ንጉስ ስለሆነ የወርቅ በንጉስ ምሳሌ የተቀመጠውን ወርቅ ስጦታ አቀረቡለት አምላክ በመሆኑ የአምልኮ ዕጣን ነጭ ዕጣን አቀረቡለት የሚሞት በመሆኑ ከርቤን አቀረቡለት እነዚህ ሁሉ መንፈሳዊ ትርጉም ያላቸው ትርጓሚያቸውም ታሪክ ያለው ትንቢት ያለው ነበርና በዛ መሰረት ሰብአ ሰገል ፈጸሙ አደረጉት ለእኛ ለኢትዮጵያውያን ለየት የሚያደርገው ከታሪክም አንፃር አንዱ ይህን የመሰለው ነው ለሰው ልጆች ሁሉ ደግሞ መፍትሄ የሆነው የጌታችን የኢየሱስ ክርስቶስ መወለድ ዛሬ ዳግም ልተታለን ብለን ዳግም የተወለድንበት ምስጢር ሁሉ እዚህ ውስጥ የታጨቀ ነው እንግዲህ ዜናው ትልቅ ነው ዜናው በመላእክት የተበሰረ ነው ዜናው በከዋክብት የተበሰረ ነው ዜናው በእረኞች የተበሰረ ነው ዜናው በዋቂ በጠቢባን የተበሰረ ነው እንግዲህ ታሪኩ ሰፋ ያለ ረዘም ያለ ነው ሁሉም ሰው ማንበብ የሚችለውና ያነበበው ነው ነገር ግን መለስተኛ ግንዛቤና ለምን እያከበርን እንዳለን እንድናስብ እንድንገነዘብ ይገባል እኛ ኢትዮጵያውያን የከበረና የበለጸገ በዓል ነው የምንልበት አዝመራ የሚገባበት አዝመራ የሚሰበሰብበት ይህ ነገር ጎደለን ሳይሉ ሁሉ ነገር ኖሯቸው ነው ይህን በዓል የሚያከብሩት እንደ ዛሬው የኑሮ ውድነት ሳይገዝፍ ሳይቸገሩ የአዝመራቸውን በኩራት የአዝመራቸውን የከበረ ነገር ሁሉ ተሰባስበው አምልኮ እግዚአብሔር የሚያቀርቡበት ምስጋና ለእግዚአብሔር የሚያቀርቡበት ዞታ የሚሰጣቱበት ትልቅ በዓል ነው ጌታችን መድኃኒታችን ወደዚህ ምድር ራሱን የሰጠበት ለዚህ ህዝብ ለሰው ልጆች ራሱን የሰጠበት ሰው የሆነበት በዓል እግዚአብሔር አብ አንድያ ልጁን የሰጠበት በዓል መቤታችን ቅድስት ድንግል ከመለኮት ጋር የተዋሃደችበት በዓል የእርሷ ደም የእርሷ ስጋ ከመለኮት ጋር ተዋህዶ ህፃን ተፈጥሮ ተወልዶ ለሰው ልጆች መፍትሄ ለሰው ልጆች መድኃኒት ለሰው ልጆች ንጉስ የተወለደበት ኢየሱስ ክርስቶስ ንጉስ ነው ዛሬ የተቸገርንበት የአመራር ችግር የንጉሶች ችግር የሚወገደው የሚስተካከለው ጌታችን ኢየሱስ ክርስቶስ በዙፋኑ ላይ ለፍርድ ለስልጣን በሚቀመጥበት ዛሬ ስለሁላችን የከፈለውን መስዋዕት የተዋረደውን ውርደት ዝቅ ያለበትን የሰው ልጆች ተገንዝበው አውቀው አምነው እንዲድኑበት ለሁሉ ልጅ ለሁሉም ሰው እድል የተሰጠበት ረጅም ጊዜ ነው የሆነ ያለው
نعم يوم بديه كولا تشي زمانات بلاي يالفا جزي تقطروان جيتاتشن مدعين تاتشن يسوس كرستوس كتور لده تاريا بزيوست يم يامنو يم يامنو يغبهم يالغبهم بعالون سياكبر نوروان جندك مو وسوي متعبت بزو عقايد تكفل ببت بأرسو بكل بسوم زند بزو وعقايد تكفل ببت سلوانا يعنن عكبرن ان عوكن عندن عكبرو عدر عالل عود دالو يقب عالل انجديه يتن تعباتو تشاتشن يمي استمرون يتعالو لن تللك مسالي ويمدمو فلقال لنك التلوم يقب يتبقى ويان እንደሌላው ሌላው ትውልድ ዝም ብለው በሆያው የመኖር የለብን ሰባ ሰገል ለኛ ትልቅ ምሳሌ ናቸው አባቶቻችን ናቸው ከኛ ምድር ናቸው አምላካቸውን ለማምለክ ፈጣሪያቸውን ለማክበር የበረከት የበኩር ስግደት ያስረከቡ ክርስትናችንም ታሪክ ያለው مسارات يعملو كالوداتو يجمّرن دون وحالام باتم كاتوم برغاتوم يمسلنو مونا اتشنن زاري من نزين بعلاتو تشي يكبرن يعلن متاسبيان لا يتفعب مدر لا يتكمت انتو لد مونا اتشنن دون نكال الزر يكبر اتصوم يوانا سبدات اتصوم يوانا عملوكو كيتو بيعويان يتبكال زاري دابلوس يمدر لاي بزو ታላላቅ የሆኑ ግፎችን እየፈጸመ ነው ያለው ታዲያ እኛ ኢትዮጵያውያን ምን ይጠበቅብናል ኢትዮጵያውያን በፊቱ ይሰግዳሉ ጠላት ደግሞ አፈር ይለሳል ተብሎ ነው የተጻፈው እኛ ኢትዮጵያውያን ለእግዚአብሔር እንሰግዳለን በአካል በመንፈስ በስጋ በአእምሮ በሁለንተናችን በፍጹም ነፍሳችን በፍጹም ልባችን በፍጹም ማንነታችን እሱን ስናመልክ ስንወደው ስንሰግድለት ጠላት ዳቢሎስ በመድር ላይ አፈር ይለሳል ይሄ እንግዲህ ለኢትዮጵያውያን የተሰጠ ስልጣንና ኃይል ሌላው ሰው ቢሰግድ ምንም ላይሆን ይችላል ኢትዮጵያውያን ለእግዚአብሔር ሰገዱ ማለት ግን ጠላት አፈር ላሰራት ለሀገር ለህዝብ የተለያየ ስጦታ አለ ለኢትዮጵያውያን ግን የተሰጠው ዳቢሎስን ይመቱበትና ይዋገዱበት ዘንድ አንዱ ስግደት ዝውረ ዳዊት 72 ከ9 እስከ 11 ያለውን ክፍል ሁሉም ሰው እንዲያነብ አደራላለሁ ኢትዮጵያውያን በፊቱ ሲሰግዱ ጠላት ደግሞ አፈር ይለሳል ያስቸገረን የሚከፋፍለን የሚያጣላን የሚያለያየን ፍቅር እንዳይኖር የሚያደርገንን ጠላታችንን ዳቢሎስን በህቶቻችን በወንድሞቻችን በጎረቤቶቻችን በሁሉ ላይ ያደረ ይሄንን የሚያደርገውን ጠላት ለመበቀል ከፈለግን የተሰጠን ትልቁና አንዱ መሳሪያ በእግዚአብሔር ፊት ለክብሩ መስገድ ነው ጠላታችን አፈር ይለሳል የተተነበየልን አባቶቻችን መሳሪያ የተውልን እንድነሰብ አሰገን ለአምላካችን የሚሆነውን የከበረ የአምልኮ መስዋዕት የዘወትሩን መስዋዕት አንስ ለእርሱ እጣን መታሰቢያና ቁርባን ለእርሱ እጣን ያምን ቁርአን እናቀርብለት ይገባ በየቤታችን ለዛር ላውጋ ለተለያየ ምናደርገው ይሄ ከሰይጣን የሆነውን ለሰይጣን የመስጠት የእግዚአብሔር የሆነውን የእግዚአብሔር የመስጠት ልምድ በማህበራችን ዘንድ ይታያል በመጀመሪያ አጣን የእግዚአብሔር እንጂ የሰይጣን አይደለም ስለዚህም ስለሰይጣን ብለው አጣን የሚያቀርቡ ሰዎች የተረገሙ የእግዚአብሔርን ነገር አንስተው ለሰይጣን ሰጥተዋል ሰይጣን የእግዚአብሔርን ነገር ስለሚፈልግ አባቶቻችን ያሳዩን ሰባ ሰገሎች ያስተማሩን ለአምላካችን የተቀደሰውን ለእርሱ ማሰገሩ በሙሴ ዘመን በነ አሮን ዘመን የተደነገገልን የአምልኮ ዕጣን የዘወትር መስዋዕት ዕጣን ለእግዚአብሔር እንድናቀርብ ይህም እሱ በፈለገውና ባዘጋጀው መልክ መከናወን አለበት አምልኮ እግዚአብሔር ያስፈልጋል ይሄ ደግሞ በተለኛ ኢትዮጵያውያን የሚያምርብን ሞገስ ያለን ክብር ያለን አንድነት ያለን ፍቅር ያለን
ጸሎታችን የሚሰማ ወደ አምላካችን ስንመለስ ስለዚህ በዚህ በዓል አጋጣሚ የእምነታችንን መሰረት የሃይማኖታችንን ራስ ጌታችንን ኢየሱስ ክርስቶስን ተመልክተን በእሱ ሐሳብና በአባቶቻችን ባስቀመጡልን ፈለግ እየተጓዘን የድልንና የበረከትን ነገር ከአምላካችን ከአባታችን ከፈጣሪያችን እንድንረከብ እሱ ያዘዘልንን እና የተሰጠንን የመጠራታችንን እንዳገር እንደ ማህበረሰብ ከዚህ ጋር የተያዘውን በደንብ ተረድተና ተገንዝበን በዓሉንም እንድናከብር የዕለት ከዕለት ኑሯችንንም እንድናከናውን ከዚህ ጋር አያይዘን ህይወታችን እንድናጣብቅ አደራ ልወዳለሁ። በእውነቱ በዓሉን የሰላም የፍቅር የበረከት በዓላት ያድርግልን። አምላካችን ከሰማይ ወርዶ ከኛ ጋር የተገናኘበት የእርሱ መገኘት የእርሱ አንድነት እንዲሁ ደግሞ ጠላታማነት ያለውን ስሜትና አለመዋደድ መለያየት የነገሰበትን የምድራችንን አትሞስፌር አየር ቀይሮ መልአኮች ከኛ ጋር የሰው ልጆችም ከኛ ጋር አምላካችንም ከኛ ጋር በህብረት አንድነት የምንኖርበትን ጊዜና ዘመን ያድርግልን እላለሁ። እግዚአብሔር መቼም በእርሱ መሻትና ፍላጎት መልአኮቹን ወደኛ ከላከ ኢየሱስ ክርስቶስ መወለድ ምክንያት እረኞችም አዋቂ ነን የሚሉ አዋቂዎችም ለእርሱ በእኩልነት ከሰገዱና ታመለኩት ለሁሉም ከተገለጠ ከፍታ ዝቅታ ሳይኖር ሀብታም ደሃ ሳይል ሴት ወንድ ሳይል የተማረ ያልተማረ ሳይል በእርሱ ፊት የከበረ ነውና ሁላችንም ክቡር የሆነውን ሰው እያከበርን አምላካችን ያከበረውን እያከበርን አምላካችን የወደደውን እያደረግን እንድንኖር ያብቃን። የተመቻቸ ለዚህ ነገር የቀና ልብ ይሁንልን እላለሁ። በጣም ነው የማመሰግነው። የተባረከ የተቀደሰ ጊዜ ያድርግልን። በዓሉንም የሰላም በዓል የበረከት በዓል ያደርግልን። አመሰግናለሁ።